يفكر كلينيك በጣም አድክመህናል ይሄ ክትባት እንዲሰራ ብዙ ጥረቶችን አድርገናል አዎ ካልኮል ጀምሮ ሙሉ ጀሪካን ሊተወገደው እንግዲህ አዎ አይ ወሳይኗ ለሁላችንም ነው ጥቅሙ አዎ እሺ ክትባቱ በፍቅር ግንኙነት የመጀመሪያዎቹ ጊዜያት ላይ ሊሆኑ ስለሚችሉ ነገሮች ነው ምን ማድረግ አለብን የለብንም እንድናነሳ ነው የተፈለገው ምክንያቱም እንደምናየው ከሆነ ፍቅር ግንኙነት ውስጥ የገቡ ሰዎች ባጭር ጊዜያት ውስጥ ይለያያሉ እና የሚያለያያቸው ምንድነው ብለን ጥናት ስናደርግ የፍቅር ሐኪሞች የተገኙ ነገሮች ናቸው እነዚህ መደረግ የሌለባቸው ነገሮች እሺ ቅሬት አለ እንደልፈተ ነው እንጂ እኮ መናገር ይችላል እሺ ምን አንደኛው ነገር ይሄ እንግዲህ በመጀመሪያዎቹ ወራት ነው ብለናል የመጀመሪያዎቹ ጊዜያት ላይ ሳምንታትም ሊሆን ይችላል እና የመጀመሪያዎቹ ጊዜያት ምንዝናናባቸው ጊዜያት ናቸው በቃ በደንብ ምንተዋወቅበት የፍቅር ጊዜ ነው ሊሆን የሚገባው እና ነገሮችን በጣም ማጣደፍ የለብንም ባለፈው ሳምንት አሁን ወደ ቀዶ ጥገናችን የገባው በጣም ተቆጣጥረኛለች ብሎ ነበር አይደል? ገና አጭር ጊዜያቸው ነው ሁለት ወር አይደል? ልክ እንደዛ አይነት ነገር አለማጣደፍ ማለት ነው ነገሮችን። በቃ ለሁሉም ጊዜ አለው። ስለዚህ እነዚህ የመጀመሪያዎቹ ጊዜያት በቃ አብረን ምንዝናናበት ላይ ቦታዎች ምናይበት በቃ በደንብ ልብ ለልብ ምንገላለጥበት ጊዜ ስለሆነ መሯሯጥ አያስፈልግም። እና ለምን ቤተሰቦችን አላስተዋወቅሽኝም? ቤታችን የሆነ ዝግጅት ትላንት እኮ ቤታችን ነግረህለዋል ትላንት ቤታችን የህቴ ክርስትና የልጇ ክርስትና ነበር ብትል እኮ ሱማ ነግረሽኛል ግን በጣም ሊተናደድኩት እንዴት እንዲናጠሪኝም እንዴት ሊል ይችላል ገና ለዛ አልበቁማ አዎ ስለዚህ መጣደፍ የለብንም ለሁሉም ነገር ገና ነው ጊዜው እና በተቻለ መጠን በቃ ጓደኝነቱ ላይ ዝንባሌዎቻችን ላይ እንደዚህ ማሳለፍ ነው የሚኖርብን ማለት ነው። ሌላኛው ጉዳይ ትውውቅ አይደል? ስለዚህ በተቻለ መጠን መረጃ መንገር አለብን። አንዳንድ ሰዎች የፍቅር ግንኙነት ጊዜ በጣም ቁጥብ ይሆናሉ። በቃ ምንም ምን ስለሆነሽ ነው እንደዚህ አሁን ማል ነግራት ምን ባህሪም እንደዚህ አይደለም ምናምን ይያሉ ይደብቃሉ ብዙ ነገር እና ይሄ ግንኙነቱ ወደፊት እንደሄድ ያደርጓል አሁን ደቀደሙም ንዝረክረክም ይያልኩ አይደለም በቃ ያለውን ሁሉ ዝግዝግ ካድርገን በቃ ዜሮ ንቅር አይደለም ግን ቢያንስ ግንኙነታችን ወደፊት እንዲሄድ ወደፊት እንዲሄድ ትንሽ ደሞ መረጃዎችን መስጠት ያስፈልጋል በቃ ስለምታረጋው ስለምታስበው ነገር ይሆናል ስለቤተሰቦች ይሆናል ስለመሳሰለው ነገር እንደው በትንሹ ሳይበዛ ማድረግ ያስፈልጋል በጣም ባሳነስ ነው ቁጥር ይገባቸዋል አንደኛው ወገን ይገባዋል ደሞ ምንም ሳንናገር ስንቀር ምንድነው ይሄ ሰው በቃ አልፈልግም ማለት ነው ግን ደሞ ያለመፈልግም ነው በቃ መናገር ማይፈልግ ከሆነ በቃ ለሆነ ለሌላ ነገር ነው የፈለገው ግንኙነቱን ማለት ነው ስለዚህ በተቻለ መጠን ብዙ መረጃ ሳይያወጣ የሚፈልገው ነገር አግኝቶ መውጣት ነው የሚፈልገው እና ትንሽ ለቀቀ ማረግ አዎ ለቀቀ ማረግ መረጃ መልቀቅ አለበት ሌላኛው የፍቅር ግንኙነቱ ተጀምሯል እና ጥሩ እየሄደ ነው ምንም እንኳን ጥቂት ሳምንታት ቢሆኑም እና ይሄ መጀመሪያዎቹ ጊዜያት ላይ የነበረው የፍቅር ጨዋታ ወይም ጌም የምንለው አይነት አሁን ጋብ ማለት አለበት ያን የመጀመሪያዎቹ ጊዜያት ገና በትውውቁ ጊዜ ቆይ አሁን አልደውልላትም ራስዋ ትደውል ስልኬን ይወሰደችው ለምንድን ነው ከዛ በኋላም ደግሞ ቆይ አሁን ቴክስት ታደርግ አሁን ወዲያውማ ገና የሷን ቴክስ ሴንድ ከማለቱ አንተ መልሰ ደሞ ስልኳን እንኳን አላስቀመጠችም ወዲያው መልስ መላክ አትፈልግም ያዝህ አረጋዋለ ትንሽ እና አዎ ትንሽ እቺ ጌሟ ትኖራለች ዋቷ አለች እሷ መጥፎ ነገር አይደለችም ግን ጊዜ አላት ምታበቃበት ደሞ ጊዜ አለ ትቀንሳለች
የሆነ ጊዜ ላይ ምግድ መቀነስ ያስፈልጋል እና ግን በቃ ፍቅር ግንኙነት ገብቷል ፍቅረኞች ሆነው ግን መልሶ እንደዚህ አይነት ጨዋታ ልጮት ቢል ወይም ሷም ልጮት ብትል አያስኬድም አይ በዛ ሁንስ ብላ ታጠጣዋለች በደንብ አድርጋለት ነገረው ትችላለች ስለዚህ ያ ጥሩ አይመጣም ማለት ነው ፕሮፌሽናል ቃላቶች በቃ አዎ ትንሽ ከ ያው የውሸት ነው ውሸት ነው ለምታቆቁ በዚህ በዚህ ነው ወደ ቆቆል ወደ ወደ ማንነት ይስመጣ አዎ ሲጋለጥ ማንነት ሌላው ይሄ ሁሌም የሚመከር ነው በመጀመሪያዎቹ ጊዜያት ላይ ከተዋወቅን ጀምሮ ራሳችንን ሆነን መቅረብ በጣም ይመከራል አይደል እና መጀመሪያዎቹ ጊዜያት ላይ በቃ በጣም እሷን ማግኘት ስለምንፈልግ በቃ ራሳችንን በብዙ መንገድ ለመቀየር እንሞክራለን የሌለንን ባህሪ ሁሉ ያው ቀብ ማለት ነው ራሳችንን እንቀባለን እዝም ብሎ ወርቅ ቀብ ማለት ነው ከዛ በኋላ ግን ትንሽ አየር ሲያገኘው ወይ ትንሽ ሲነካካ መርቀቅ ይጀምራል አዎ ሲለቅ ያኔ ጉዳችን ይፈላል ማለት ነው ስለዚህ ራሳችንን አንቀባ ነው በቃ ራሳችንን የሆነ የበለዘም ከሆነ እንደዛው እንደበለዘ ብረት ነው መቅረብ ያለበት ማለት ነው እና በመጀመሪያዎቹ ጊዜያት ላይም ይሄንን ነገር በጣም ልብ ልንለው ይገባል ብዙ ሰዎች አነጋገራቸውን ይቀይራሉ የሌለ አለባበሳቸውን ሁሉ ብዙ ነገር ነው ለመቀየር የሚሞክሩት ሌላኛው የፍቅር ግንኙነት በመጀመሪያዎቹ ጊዜያት ላይ በጣም ብዙ ትጋት ይጠይቃል እሺ ባለፈውም ስንል ነበር የፍቅር ግንኙነት ማለት በጣም ስራ ነው ራሱን የቻለ ትልቅ ስራ ነው እንደውም ዝም ብሎ ቀለል ብሎ የምትዝናናበት ስራም አይደለም አንዳንዴ በጣም ፈታኝ ነው ብዙ ጣውረዶች ይገጥማሉ የስሜት በተለይ እሱ ራሱ ብዙ ጉልበት ነው የሚወስደው አይደለም አዎ እንደውም ባለፈው ሳምንት ተጠቅም ከታሪፍ ምሳሌ አለች ሰላም የትኛው ነበር ግን የባለፈው ለባለፈው ነው የሚሆነው ወደዚህ አታምጪ እሺ እውነት ነው እንደ ፋብሪካ ማለት ነው በጣም ትልቅ ፋብሪካ እንደ መምራት ማለት ነው እኮ ግንኙነቱ በጣም ብዙ ነገር ነው የሚመጣብህ እዚህ እውቀት ይጠይቃል እና ትጋት ይጠይቃል ልፋት ይጠይቃል በቃ ይሄ ቤት ተኝተህ በቃ እኔ እሁድ አልወጣም እኔ ብለህ የምተኛበት አይደለም በቃ በጠራራ ፀሐይም ቢሆን በቃ ዛሬ 8 ተኩል ላይ እንገናኝ ትላለች ኡፍ 8 ተኩል በዚህ ጠራራ ፀሐይ እሁድ ቀን ነው በቃ ሰርቪስ ሊር ነው አዎ እንደዛ አይባልም በቃ ግዴታ ነው አንደኛ ፍቅር ውስጥ ከሆንክ ሲጀመር ፀሐዩም አይታየም ከነጭራሹ ምን ዛሬ ምን ሆና ነው ፀሐዩ ራሱ ጋባለች ነው የምትለው በዛ ጠራራ ፀሐይ ማለት ነው ግን አንዳንዴ ስንፍና ያጋጥማል እና ስንፍና ፈጽሞ ሊወገድ የሚገባው ነው በመጀመሪያው ጊዜ ብቻ ሳይሆን በኋላም የበለጠ እንደውም እየተጋን ነው መሄድ የሚጠበቅብን አይደለም ስለዚህ እነዚህን ነገሮች በዋናነት ትኩረት ልንሰጠባቸው ይገባል ነው የሚባለው ይበቃናል እናመሰግናለን ጨረስክ አዎ ሰዓታችንም እንደምታየው ነው ተጠናቋል እንጂ መጀመሪያ ላይ ብዙን መደረግ ያለበት ነገር ነው ያለው ግን ዋናው ነው እነዚህን አስተካከልን ግድ የለም ሌላው እዳው ገብስ ነው ችግር የለም ለሚቀጥለው ግን እንደ ሐሳብ እንደ አዲስ ይሄ የከመናን ትምርት እንደ አዲስ ተምረህ መምጣት ያለብኝ ይመስለኛል ከልሰ ያው ምን ነው ግዴታ ነው ቋንቋዎች ቋንቋ አንድ አንድ አጠቃቀም ላይ እውነት ነው ካንድ ዶክተር የማይጠበቅ አዎ መገምገም አለብኝ ራሴንም ገመግማለሁ አስተካክለና እሺ እናመሰግናለን አድማጮቻችን አብራችሁን ስለቆያችሁ